በኢትዮጵያ የዜጎች ሰብአዊ መብቶች አያያዝ መሻሻል ይታይበታል የሚል ትልቅ ተስፋ የነበረ ቢሆንም የሰብአዊ መብቶች ጥሰት ከጊዜ ወደ ጊዜ እየተባባሰና እየከፋ መምጣቱ እየተሰማ ነው። በተለይም የንጹሃን ዜጎች በአሰቃቂ ሁኔታ በጅምላ መጨፍጨፍና ከመኖሪያቸው መፈናቀል የዕለት ተዕለት ዜና ከሆነ ሰነበተ። ከዚህም በተጨማሪ በነጻነት ከቦታ ቦታ መዘዋወርና ሰርቶ ማደር እጅግ አሳሳቢ ደረጃ ላይ ደርሷል። ይህ የማያባራ እልቂትና ሰቆቃ ዜጎች በሀገራቸው ባይተዋር እንዲሆኑና ደህንነት እንዳይሰማቸው እያደረገም ይገኛል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ በሪፖርቱ እንደገለጸው በኦሮሚያ ክልል ምዕራብ ኦሮሚያ ያለው የጸጥታ መናጋት በዚህ ዓመት ተባብሶ ቀጥሏል። ቤንሻንጉል ጉምዝ ካማሺ ዞን በሺዎች የሚቆጠሩ ሰዎች ከአንድም ሁለት ሶስት የመፈናቀላቸውን ገልጾ እርዳታ ሰጪዎች በዚህ አስቸጋሪ ሁኔታ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየጨመረ መምጣቱን ተቋሙ ገልጿል። ባለው የጸጥታ መደፍረስ ምክንያት ከቤንሻንጉል ጉምዝ ክልል ካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ሰዎችን ጨምሮ 500,000 የሚሆኑ ዜጎች ቀያቸውን ለቀው ወጥተዋል ሲል ተቋሙ ባወጣው ሪፖርት ገልጿል። የኦቻ ሪፖርት እንደሚያሳየው በኦሮሚያና ቤንሻንጉል ጉምዝ አዋሳኝ አካባቢ የሚነሳው ተደጋጋሚ ግጭት ሰብአዊ እርዳታ አቅርቦትን አጣብቂኝ ውስጥ የከተተ ሲሆን በተለይም በቄለም ወለጋ ዞኖች ባለው ችግር የተራድኦ ስራን እያደናቀፈ ነው ብለዋል። ወደ ምስራቅና ሁሮ ጉዳሩ ወለጋ እንዲሁም ሰሜን ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ የተስፋፋው ግጭት ነዋሪዎች ከኦሮሚያ ወደ አማራ ክልል እንዲፈናቀሉ ምክንያት ሆኗል። የሰብአዊ እርዳታ ስራውን መተላለፊያ መንገድ በማጣት በቂ በጀት ባለመኖሩና በሌሎችም ተያያዥ ምክንያቶች እንደሚደናቀፍ የኦቻ ሪፖርት ጠቁሟል። የኦሮሚያ ክልል አደጋ ስጋት አመራር ኃላፊ የሆኑት አቶ ሙስጠፋ ከድር ለአሻም እንደገለጹት የተፈናቃዮች ቁጥር ኦቻ ካወጣው ሊልቅ እንደሚችል ገልጸው በተለያዩ የኦሮሚያ ዞኖች ለሚገኙ ተፈናቃዮች የእህልና የአልሚ ምግብ ድጋፍ የተደረገላቸው እንደሆነ ተናግረዋል። ከተለያዩ ዞኖች የተፈናቀሉ አሉ። ምዕራብ ጉጂ፣ ከምስራቅ ጉጂ፣ ምስራቅ ወለጋ፣ ምዕራብ ወለጋ፣ ምዕራብ ሸዋ እና ሰሜን ሸዋ 6 ዞኖች ናቸው። ከነሱ ወደ 468,141 ግለሰቦች ተፈናቅሎ ነው አሉ። የተፈናቀሉት ድጋፍ እያደረግንላቸው ነው። እህልና አልሚ ምግብ በጠቃላይ ወደ 173,225 ኩንታል እስከ ባለፈው ሳምንት ድጋፍ እየተደረገላቸው ነው። ተፈናቃዮቹን ወደ ቀያቸው ለመመለስ ጥረት እየተደረገ እንደሆነ የገለጹት ኃላፊው አካባቢያቸው ከሸኔ ነጻ ለመሆኑ ፈተና እንደሆነባቸው ተናግረው አካባቢያቸውን ነጻ የሆነውን ለማስመለስ ግን እየሰራን ነው ብለዋል። ባለፈው ሳምንት ብቻ ወደ 6,000 ሰው ወደ ሆሮ ጉዱሩ አካባቢ ወደ ቀዩ የተመለሰ ያለ መጀመሪያ በሸኔ ቡድን ከሰፈር ያፈናቀላቸው ንብረት ለመዝረፍ ንብረታቸው ተዘርፎ በተለያዩ በስጋትም ከሰፈር የወጡ አካባቢው ነጻ የሆነ ቦታ ወደ ቀያቸው እየተመለሱ ያሉ አሉ። ይሄ ሰሜን ሸዋ ላይም፣ ምስራቅ ወለጋም፣ ምስራቅ ጉጂም ኦልሞስት ወደ አንድ ወረዳ መጨረሻ ሶማሌ ዳር ያለችው ጉሜ ልሎ የምትባለው በሸኔ የተያዘችው አጠቃላይ ከዛ ሸሽቶ ሄዶ አካባቢው ነጻ ሆኖ ወደ ቀው ህዝቡ የተመለሰበት ሁኔታ ነው ያለው። ከክልሉ ሸሽተው በሌላ ቦታ የሰፈሩ ተፈናቃዮችን በተመለከተ ከኦሮሚያና አማራ ክልል ኮሚቴ ተዋቅሮ በጋራ እየሰራ መሆኑን ተናግረዋል። የክልል ከአማራ ክልልና ከኦሮሚያ ክልል የቲም ተዋቅሮ መረጃውን እያጠራ አለ። እሱ አንደኛ መረጃው ላይ ያልተገባበንበት ሁኔታ ነው አለ። በትክክል ከኦሮሚያ የተፈናቀለ ካለ ይምጣና እናሰፋው ሲባል ያው ቦታው እንትኑ መረጃውን ከአማራ ክልል የተቀናጀ ቡድን መረጃውን በደንብ ማምጣት አልቻሉም። የሁለቱ ክልል ከሁለቱ አደጋ መከላከል ቢሮ እና ከፕሬዚዳንቶች ጽህፈት ቤት እና ከተለያዩ ከፓርቲም ተዋቅሮ ኮሚቴ ስራውን እየሰራ ስለሆነ እሱ መጨረሻውን ሲያገኝ ወደ ቦታቸው ይመለሳሉ። አሻም በክልሉ ያለውን የጸጥታ ችግር በተመለከተ የክልሉን የጸጥታ አካላት ለማግኘት ሙከራ ብታደርግም አልተሳካላትም።